ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ኢኮኖሚክስ ዩኒት 6 ኢንትሮዳክሽን ቱ መኒ የሚለው ዩኒታችን ነው። በዚህ ቪዲዮ ዩኒቱን ሁለተኛ ክፍል እናያለን። ቶፒካችንም ኢቮሉሽን ኦፍ መኒ የሚል ይሆናል ማለት ነው። በፓርት 1 የምታስታውሱት ከሆነ ዴፊኒሽን ኦፍ መኒ የሚል ቶፒክ ኖሮን በዛ ቶፒክ ዙሪያ ስንመማር ነበረ። ምናልባት ቪዲዮ ካልደረሳችሁ መለስ ብላችሁ ማየት ትችላላችሁ ማለት ነው። በዛሬው ዕለት ግን የዩኒቱ ሁለተኛ ክፍል አብረን እየተማር ለተወሰኑ ደቂቃዎች አብረን እንቆያለን ማለት ነው። መልካም ቆይታ። ስለዚህ ሰዎች እንግዲህ መኒ እንዴት ነው ኢቮልቭ ያደረገው ወይም እንዴት ኦሪጂኔት አደረገ፣ ገንዘብ የሚባለው ኮንሰፕት እንዴት ነው ሊመጣ የቻለው የሚለውን ሐሳብ ነው የምንወያይበት ማለት ነው። ሶ ምንድነው የሚለን እዚህ ጋር ላይፍ አሞንግ አኒሸንት ሂውማንስ ዋዝ ኖት አስ ኮምፕሌክስ አዝ ኢት ኢዝ ቱዴይ። እንግዲህ በጥንት ጊዜ የነበሩ ሰዎች ህይወት ስናይ እንዳሁኑ ዳትማች ኮምፕሌክስ አይደለም፣ ውስብስብ አይደለም። በቃ በህንቲንግ ኤንድ ጋዘሪንግ ነው የሚተዳደሩ፣ በማደን ማለት ነው። ያድናሉ፣ ያገኙትን ይበላሉ፣ በቃ አለቀ። እንደዛ ነበር ላይፍ። በጣም ሲምፕለስት የሚባል ላይፍ ስታይል ነበር የሚከተሉ ማለት ነው። በት ቱዴይ ኢት ኢዝ አ ቬሪ ዲፊካልት ዌይ ኦፍ ላይፍ ማለት ነው። እያሳለፍን ያለ ነው በጣም ውስብስብ የሚባል ህይወት ነው ማለት ነው። Human needs were simple and almost everybody satisfied them by producing whatever the individual required. በዛን ዘመን የነበረው ላይፍ እንግዲህ በጣም ሲምፕል የሚባል ዌይ ኦፍ ላይፍ ነው የሚኖሩት። ማንኛውም ሰው የፈለገውን ነገር ያገኛል፣ በዛ ባገኛት ደስተኛ ሆኖ ወይም ሳቲስፋይድ ሆኖ ይኖራል ማለት ነው። during the ancient time ነው እንግዲህ በጥንት ጊዜ the individual provided the bare necessity of life. ኦኬ እንግዲህ ኢንዲቪዥዋሉ በዛ ዘመን ኔሴሲቲ የሚባሉት ወይም ቤዚክ ኒድ የሚባሉ ነገሮችን ማሟላት ብቻ የሚፈልገው፣ ያ ማለት ምግብ፣ መጠለያና ልብስ፣ እሱን ደግሞ ማግኘት ይችላል ማለት ነው። በጣም ሲምፕል በሆነ ወይ ማለት ነው፣ ወይም ሲምፕለስት በሆነ ዌይ ኦፍ ላይፍ እነዚህን ሶስት መሰረታዊ ፍላጎቶችን ማሟላት ይችላል። ኢንዲቪዥዋል was self-sufficient in a sense that everybody engaged in hunting and gathering for food, made their own clothes, and had their own dwelling. ተመልከቱ እንግዲህ ቤዚክ ኒድ የምንላቸው የመጀመሪያው ፉድ ነው። ስለዚህ በሀንቲንግ ኤንድ ጋዘሪንግ ምግቡን ያገኛል። ከዛ ልብሱን መስራት ይችላል ባህላዊ በሆነ መልኩ ማለት ነው። ጥጥን ወይም ሌሎች ነገሮችን በመጠቀም ልብሱን ማዘጋጀት ይችላል። እንዲሁም ደግሞ የራሱ የሆነ መጠለያ ወይም ድዌል ነበረው ማለት ነው። ሶስቱን ቤዚክ ኒዶችን ማሟላት ቻለ። ሲምፕል የሆነ ዌይ ኦፍ ላይፍ መኖር ቻለ ማለት ነው። ኢኮኖሚክ አክቲቪቲ ዌር ደስ ኮንፋይንድ ቱ ፕሮዳክሽንስ ኤንድ ኮንሰምፕሽን። የኢኮኖሚክ አክቲቪቲውን ስናይ በዛን ዘመን የነበረው እንግዲህ ፕሮዲስ ይደረጋል፣ ኮንሱም ይደረጋል። በቃ ያመርታሉ፣ ይበላሉ፣ አለቀ። ሌላ ኤክስትራ የሆነ ወይም ሌክዠሪ የሆነ ላይፍ አይነት ነገር የለም ማለት ነው በዛ ጊዜ። in the course of time humans gained knowledge through learning by doing, formed family and their individual needs increase. እንግዲህ ጊዜ በሄደ ቁጥር የሰው ልጅ በመማር እውቀት እያዳበረ መጣ ወይም እውቀት እያገኘ መጣ። ከዛ ፋሚሊዎችን ፎርም ማድረግ ጀመረ። የእያንዳንዱ ኢንዲቪዥዋል ፍላጎት እየጨመረ መጣ ማለት ነው። so human beings realized that now it is not possible for them to satisfy their rising needs by producing everything for themselves. እንግዲህ የሰው ልጅ እውቀት እየጨመረ በመጣ ቁጥር የህዝብ ምጣኔውም እየጨመረ በመጣ ቁጥር ፍላጎቱን በዛው ኢንክሪዝ እያደረገ መጣ። ስለዚህ እያንዳንዱ ሰው በድሮ ጊዜ ይተዳደር የነበረው በሀንቲንግ ኤንድ ጋዘሪንግ ነበረ። በት እውቀት እያገኙ ሲመጡ ፍላጎታቸው እየጨመረ ሲመጣ ራሳቸው የሚያመርቱት ነገር ለራሳቸው በቂ አልሆነም፣ ፍላጎታቸውን ሊያሟላላቸው አልቻለም። ስለዚህ ወደ ሌላ ነገር መሸጋገር ፈለጉ ማለት ነው። as a result self-sufficient came to an end and the process of exchange started. ስለዚህ ራስን በራስ መቻል የሚለው ነገር አቆመና ኤክስቼንጅ የሚባለው ነገር ወይም መለዋወጥ መቀያየር የሚባለው ነገር ስታርት አደረገ ማለት ነው፣ ወይም ጀመረ። አንደኛ ያመረተውን ለሌላኛው ይሰጠዋል፣ ሌላኛው ያመረተውን ደግሞ ይሰጠዋል ማለት ነው። ፍላጎታቸውን በዛ ወይ ለማርካት ሞከሩ ማለት ነው። ሶ መጀመሪያ ላይ የምናገኘው እንግዲህ ባርተሪንግ ነው። ባርተሪንግ ልዋጭ ማለት ነው፣ ወይም መለዋወጥ እንደማለት ነው፣ ወይም በልወጣ የሚደረግ እንቅስቃሴ ወይም ንግድም ልንለው እንችላለን። ባርተሪንግ አንድን ዕቃ በሌላ ዕቃ መለወጥ መቻል። so initially the exchange was direct. መጀመሪያ ላይ እንግዲህ ኤክስቼንጅ ዳይሬክት ነበር። that is it was an exchange of goods for goods. እንግዲህ አንድን ሸቀጥ በአንድ ሸቀጥ ነበር የምንቀያየረው። ለምሳሌ ምን ልበላችሁ
አንድ ሰው በግ ይዞ ሄዶ ፍየል ቀይሮ ሊመጣ ይችላል ማለት ነው። ስለዚህ ፍየልና በግ እንደ መገበያያ ወይም ሚዲየም ኦፍ ኤክስቼንጅ እንደማለት ነው። such an exchange is known as barter. barter ማለት መቀየር መለዋወጥ ማለት ነው። Under the barter system, individual produce goods in greater quantity than they could be consumed. So, as to exchange the surplus with another person for something, the producer needs in turn. እንግዲህ የሆነ ሰው የሆነ ፕሮዳክሽንን ሲያመርት በሰፊ ያመርታል። እሱ ከሚጠቀመው በላይ ትርፍ አድርጎ ያመርትና ትርፉን ወስዶ ለሌላ ሰው ቀይሮት ይመጣል ማለት ነው። ሰው ሌላ የሚያስፈልገው ነገር ቢኖር ቀይሮ ይመጣል። ምን ማለት መሰላችሁ? አንድ ገበሬ ጤፍ ያመርታል፣ ሌላኛው ደግሞ ባቄላ ያመርታል። ስለዚህ ባቄላ ያዘው ገበያ ይዞ ባቄላውን ይሄዳል። ስንዴ ያዘው ወይም ጤፍ ያዘው ይዞ ሄድና ይቀያየሩና ይመለሳሉ ማለት ነው። ስለዚህ ጤፍ ይዤ ሄጄ ባቄላ ወይም ስንዴ ይዤ መጣው ማለት ነው። ለውጬ ማለት ነው። ኦኬ The economy based upon this system of exchange is called barter economy ይባላል። እንደዚህ በመለዋወጥ የሚካሄድ ማርኬቲንግ barter economy ብለን እንጠራዋለን። ሌላኛው ሊሚቴሽን ይኖረዋል። እንግዲህ barter system there is a limitation. So what are the limitations of barter system? A direct exchange of one goods for another without the mediation of money has a number of difficulties associated with it. እንግዲህ በቀጥታ አንድን ጉድ በሌላ ጉድ ቼንጅ ማድረግ ወይም መቀየር without money there will be some difficulty ወይም የተወሰነ የሚያስቸግር ወይም ፕሮብለም ይኖራል ማለት ነው። ከነዚህ መካከል እንግዲህ የመጀመሪያው lack of double coincidence of wants የመጀመሪያው ፕሮብለም ነው associated with barter system። እዚህ ጋር lack of double coincidence of want ማለት ጀስት የሆነ ፍላጎት አለ ግን ዳብል ፍላጎታችንን ማሟላት አንችልም። እዚህ ጋር ዳብል ፍላጎት ምን ማለት ነው? ዳብል ፍላጎት This is the most important problems of the barter system. The barter system requires that a person have a surplus of one commodity be able to find another person who not only want that commodities but also has something acceptable to offer in exchange. አሁን ዳብል ኮንሲደንስ ማጣት ማለት ምን ማለት መሰላችሁ? ለምሳሌ አሁን ይሄንን በገበሬዎች ላስረዳችሁ አንድ ምክንያቱም የድሮ ስለሆነ ጀስት ሞደርናይዜሽን ስላልመጣ በዛ ነው ልነግራችሁ የምፈልገው። አንድ ሰው ለምሳሌ ምን ይዞ ሄደ? ጤፍ ይዞ ሄደ እንበል። ሌላኛው ደግሞ ስንዴ ይዞ ሄደ እንበል ገበያ ላይ። ከዛ ጤፉን በስንዴ ለውጦት መጣ። ስለዚህ ጤፍ ይዞ ሄዶ ስንዴ ብቻ ነው ይዞ ሊመጣ የሚችለው። ሌላ መለወጥ ላይ ይችላል ማለት ነው። ጤፍ በስንዴ ብቻ የሚለወጥ ከሆነ ማለት ነው። ነገር ግን ገንዘቡ ቢኖረው ኑሮ ይሄ ባርተር ሲስተም ሳይኖር ሌላ ይሄ በሞኒ ሚዲዬሽን ኑሮ በዛ ቢሆን ኑሮ በገንዘብ በፈለገው መጠን መግዛት ይችል ነበር። ግን በኤክስቼንጅ ከሆነ ፍየል በበግ ከሆነ የሚለወጥ በግ ይዞ ሄዶ በሬ ሊለውጥ አይችልም ማለት ነው። ስለዚህ ፍላጎቱ ተገደበ። አንድ ነገር በአንድ ነገር ብቻ ነው ለውጦ መምጣት የሚችለው እንደማለት ነው። እሱን ለማስረዳት ነው እዚህ ጋር የተቀመጠው። ኦኬ ሁለተኛው ፕሮብለም ምንድነው? lack of common measure of value ያ ማለት ምንድነው? ስታንዳርድ አይደለም። ኮመን ሜዠር የለውም ስንል ዲፈረንት ኮሚዲቲስ have different value የተለያዩ ኮሚዲቲዎች እንግዲህ ወይም የተለያዩ የሚሸጡ ነገሮች የተለያዩ ዋጋ ነው ያላቸው። This is not common value under the barter system. For example, if a ship is to be exchanged for a weight, it is difficult to decide that what proportion of the two goods are to be exchanged. አሁን common measure value የለውም ስንል አንድ በግ ለምሳሌ በስንዴ የሚለወጥ ቢሆን በጉ ትልቅ ነው ትንሽ ነው? ግልገል በግ ነው ወይስ አውራ ነው ወይስ እናት በግ ነች የሚለው ነገር ኮመን የሆነ መለኪያ የለውም። ስንዴው ስንል ምን ያህል ስንዴ በኪሎ አይደለም የሚለካው። ኪሎ የሚባለው ነገር ወይም የሚዛን የሚባለው ነገር በዛ ታይም ስለሌለ በሆነ ሜዠርመንት እቃ የሚለኩበት ባህላዊ መለኪያ አለ። በኩንታል ሊሆን ይችላል ወይም አቁማዳ የሚባል አለ። ብዙ ባህላዊ መለኪያዎች አሉ። ማዳበሪያ የምንለው ኬሻ የሚባል ብዙ መለኪያዎች አሉት። ስለዚህ ከነዛ መካከል በየትኛው ነው ስንዴው የሚለካው?
ወይም ደግሞ መለኪያ ሳህኖች አሉ በጣሳም ይለካሉ። ስለዚህ በየትኛው ነው አንድ በግ ሊለወጥ የሚችል የሚለው ኮመን የሆነ መለኪያ ቫልዩ የለውም ማለት ነው። ኦኬ thus it is difficult to settle the terms of exchange። ስለዚህ ኤክስቼንጅ ለማድረግ ይከብዳል ማለት ነው። አንድ ሰው አንድ በግ ይዞ ሄዶ እና አንዱ ደግሞ አንድ ኩንታል ጤፍ ይዞ ሄዶ ቀይረይ ቢለው እንዲህ በአንድ ኩንታል ጤፍማ ልለውጥ አልችልም ወይ ጨምርበት ሊለው ይችላል። ወይም ደግሞ ባለበጉም ሌላ ነገር ሊል ይችላል። ቢኮዝ ኮመን የሆነ ሜዠር ቫልዩ ስለሌለው ማለት ነው። አንደኛው ተጎጂ አንደኛው ተጠቃሚ ሊሆን ይችላል እኩል ስለማይሆኑ ማለት ነው። ሌላኛው ፕሮብለም ኢንዲቪዚቢሊቲ ኦፍ ኮሞዲቲ ነው። ኢንዲቪዚቢሊቲ ኦፍ ኮሞዲቲ ኮሞዲቲው እንግዲህ ኢንዲቪዚብል ነው ወይም ልንከፋፍለው ልንቆራርጠው የማንችለው ነገር። There are many goods which are indivisible. If someone wants to exchange a horse for getting a pair of shoes, the person will have to part with a portion of the horse on the base of the exchange ratio. አንድ ሰው ፈረስ ይዞ ገበያ ላይ ሄደ። ፈረሱን ሽጦ ምንድነው መግዛት የሚፈልገው? ፔር ኦፍ ሹ ነው፣ ጫማ ነው መለወጥ የሚፈልገው። ስለዚህ ፈረስና ጫማ ዋጋቸው እኩል አይደለም። ጫማ ለመግዛት ግዴታ ፈረሱን ለሁለት መክፈል የለበትም። ለሁለት ከፍሎ ግማሹን የፈረሱን ግማሽ ጫማ መለወጥ አይችልም። ኢንዲቪዚብል ነው። ፈረሱን ልንከፋፍለው አንችልም። ኢንስቴድ ሳንወድ በግዳችን የፈረሱን ያክል መጠን ሊኖረው የሚችል ጫማ ነው ሊገዛ የሚችል። ስለዚህ ፈረሱ በስድስት ጫማ የሚለወጥ ሆነ ስድስት ጫማ ነው ይዞ ሊመጣ የሚችለው። ስድስት ጫማ ደግሞ ላይፈልግ ይችላል። ስለዚህ ይህ ፕሮብለም ነው ማለት ነው የባርተር ሲስተም። ኦኬ አይ ሆፕ ገብቷችኋል። ስለዚህ in this process the horse loses its identity and value as a horse. ፈረሱ እንግዲህ ዋጋ አጣ ማለት ነው። ምክንያቱም መከፈል ስላልቻለ ለሁለት መሰንጠቅ ስለማይችል በሁለቱ ጫማ ወይም ጥንድ ጫማ ዋጋ ሊተመን ነው ማለት ነው የፈረስ። ወይም ይጎዳኛል ካለ መሸጡን ወይም መለወጡን ያቆማል ማለት ነው። ሰውየው ደግሞ በጣም ጫማ የሚያስፈልገው ከሆነ ፈረሱ ዋጋ አጥቶ በዝቅተኛ በጫማ ዋጋ ተለወጠ እንደማለት ነው። ይሄ ፕሮብለም ነው። the exchange is unthinkable ማይታሰብ ነው ማለት ነው። ኤክስቼንጅ ላይ ካሄድም ይችላል። ሌላው difficulty in storing and transferring wealth። እዚህ ጋር ደግሞ ሀብትን ስቶር የማድረግ የማከማቸት ወይም ትራንስፈር የማድረግ ፕሮብለም አለ። most goods such as rice, wheat, cattle, skin and so on lose their value over time or involve high storage cost። አሁን እዚህ ጋር አንዳንድ እንትኖች ኮሞዲቲዎች ለምሳሌ እንደ ሩዝ፣ እንደ ስንዴ፣ የቀንድ ከብት ቆዳ ምናምን የምላቸው ነገሮች ከሆነ ጊዜ በኋላ ዋጋ ሊያጡ ይችላሉ። ወይም ደግሞ ስቶር ለማድረግ ሃይ የሆነ ኮስት ሊያስፈልጋቸው ይችላል። ኦኬ ለምሳሌ ስንዴ፣ ሩዝ፣ ቆዳና ሊጦ ምናምን ጀስት እንደ ዌልዝ አድርገን ቆጠር ነው ወይም እንደ ሞኒ አድርገን ብንቆጥረው፣ ምክንያቱም ሚዲየም ኦፍ ኤክስቼንጅ ናቸው ብለን እያሰብን ስለሆነ በባርተሪ ሲስተም አስቀምጠናቸው ለብዙ ጊዜ ብናቆይ ሊሞቱ ይችላሉ። የቁም እንስሳ ከሆኑ ሊሞቱ ይችላሉ። ሩዝ፣ ስንዴ ሊነቅዝ ይችላል። ስለዚህ ዋጋውን ያጣል ማለት ነው። በሞደርን ታይም ስንመጣ ገንዘባችንን ለረጅም ጊዜ ብናስቀምጠው ባንክ ላይ ሊሆን ይችላል፣ ይሄን ሞደርን ሲስተም ላይ ብናስቀምጠው ምንም አይሆንም። ምንም it's a problem. Further, the transfer of those goods from one place to the other involves a huge transportation cost. ከቦታ ቦታ ለማንቀሳቀስም ከባድ። ኦኬ ትራንስፈሪንግ goods ስንል እንደዛ ነው። ለምሳሌ አንድ ሰው ብዙ የቀንድ ከብቶች ኖረውት እያረባ unfortunately የሆነ ፕሮብለም ተፈጥሮ ሌላ ቦታ ላይ መቀየር ቢፈልግ ሩቅ ቦታ ከሆነ እነዛን ከብቶች እየነዳ ይዞ ሊሄድ አይችልም። ወይም ትራንስፖርቴሽን የሚጠቀም ከሆነ ደግሞ ሃይ ኮስት ያወጡበታል ማለት ነው። ገንዘብ ግን ጀስት በኪሱ ይዞት መሄድ የሚችለው ነገር። ኦኬ እንደውም አሁን ሞደርን ታይም ላይ ኪስ ምናምን የሚባል የሚቆጠርም ገንዘብ አይደለም፣ ኢንቪዚብል የሆነ ገንዘብ እየመጣ ነው። ሌላኛውና የመጨረሻው ፕሮብለም difficulty in deferred payment. In the barter exchange system, payment is not always made right away, but rather after some time has passed. አንዳንድ ክፍያዎች እንግዲህ ወደው ላይካሄዱ ይችላሉ። አንዳንድ ክፍያዎች ወደውኑ ላይከፈሉ ይችላሉ በባርተር ሲስተም። This is because there is an absence of stability in the price of goods. የሆነ ሸቀጥ ዋጋው ስቴብል
በማይሆንበት ጊዜ ክፍያዎች ወደሆኑ ላይ ይከፈሉ ይችላሉ ነው የሚለው። Besides, there is an absence of quality and general acceptable in goods. In this way, it's very difficult to make different payments in the form of goods. ስለዚህ it's very difficult to make different payments in the form of goods. የተለያዩ ክፍያዎችን just መክፈል ይከብዳል። ምን እያልኳችሁ መሰላችሁ? አንድ ሰው ለምሳሌ የሆነ ዕዳ ቢኖርበት በአሁኑ ታይም ገንዘቡን ነው ቆጥሮ የሚከፍላል። በዛ ጊዜ ግን ሊከፍል የሚችለው የቁም እንስሳ ከሆነ የቁም እንስሳ ነው፣ እህል ከሆነ እህል ነው። እንበልና አንድ ሰው ጀስት ምን ልበላችሁ 2 በጎች አሉት እና ዕዳ ቢኖርበት አንደኛውን በግ ለአንዱ ሰው አንደኛውን በግ ለአንድ ሰው ቢሰጥ ሌላኛው ዕዳ ይቆያል ማለት ነው፣ ሌላ በግ እስኪኖረው ድረስ። ስለዚህ ዲፊካልቲ ኢን ዲፈርድ ፓይመንት ወይም የተለያዩ ክፍያዎች ሲኖሩ በአንድ የመክፈል ዲፊካልት ነው። በምን ስርዓት? በባርተር ወይም በልዋጭ ማለት ነው። ልዋጭ የሚለው ነገር የማይገባችሁ ከሆነ ልዊ እያሉ የሚመጡ አሉ። በየሰፈሩ የሚመጡት አሮጌ ጫማ ብረታ ብረት ያለው እያሉ የሚዞሩ እነሱ ይዘው የሚመጡት ምንድነው? ሳህን፣ ብርጭቆ፣ የቤት እቃዎችን ይዘው ይመጣሉ። እናንተ ደግሞ አሮጌ ጫማ ብረታ ብረት ትሰጡታላችሁ፣ እሱ ይሰጣችኋል። ስለዚህ በመሃሉ ምንም አይነት ገንዘብ ንክኪ የለው። ሳህን ይዞ መጣ፣ ሳህን ተቀበላችሁ፣ ጥንድ ጫማ ሰጣችሁት። ኦኬ። ማስታጠቢያ ጆክ ነገር ሰጣችሁ፣ የሆነ ብረት ሰጣችሁት። ለዛ ዋጋ ተመሳሳይ ቫልዩ ይሰጣል ብላችሁ የምታስቡትን ማለት ነው። ያ ባርተር ሲስተም ይባላል። በጥንት ጊዜ የነበረ። ኦኬ። ሌላው እዚህ ጋር የምናየው ነገር the history of money ነው። ገንዘብ እንዴት ነው የተመሰረተው ወይስ እንዴት መጣ? in Ethiopia in global context በኢትዮጵያ ኮንቴክስት as well as በዓለም ኮንቴክስት ገንዘብ እንዴት ነው የተጀመረው? When the barter system was replaced by the monetary system, primitive money was first used in the forms of commodity money. ባርተር ሲስተም እንግዲህ ባርተር ሲስተም በምን ተተካ? በሞኔታሪ ሲስተም። ሞኔታሪ ሲስተም ማለት የገንዘብ ማለት ነው። ስለዚህ primitive money was first used in the forms of commodity money ተብሎ ሲወሰድ ነበረ። ኮሞዲቲ መኒ ማለት እዚህ ጋር ጀስት ገንዘብ አይደለም፣ የሆነ ዕቃ ነው። ያ ዕቃ ግን እንደ መኒ ያገለግላል። እንደ መኒ ወርታች ካለ እናየዋለን፣ ከሌለ ነግራችኋለሁ። ለምሳሌ ኢትዮጵያ ውስጥ ገንዘብ የሚባለው ብር የሚባለው ነገር ከመምጣቱ በፊት ስንገበያይበት የነበረው ኮሞዲቲ ምንድን እንደነበረ ወይም ስንገበያይበት የነበረው ዕቃ ምን እንደሆነ ነግራችኋለሁ ከታች። The choice of the particular commodity to be used as a money was determined by factors such as locations of the commodity and the economic development of the community. እንግዲህ ያ ኮሞዲቲ እንደ መኒ የሚያገለግለው ኮሞዲቲ የተለያዩ መስፈርቶች አሉት እንደ መኒ ሆኖ ሊያገለግል የሚችልበት። አንደኛ ሎኬሽኑ ነው። ሎኬሽኑ ማለት ለምሳሌ ራቅ ያለና ቶሎ የማይገኝ ከሆነ እንደ ገንዘብ ሆኖ ያገለግላል ማለት ነው። ከዛ በተጨማሪ ደግሞ የኮሚኒቲው የኢኮኖሚክ ሌቭል ወይም ሌቭል ኦፍ ዴቨሎፕመንቱም ይወስነዋል። The problem with a payment system based exclusively on the commodity money is it a precious metal or any other valuable commodity is that such a form of money is very heavy and it's hard to transport from one place to the other. እዚህ ጋር እንግዲህ ተመልከቱ። ይሄ እንደ ገንዘብ ሆኖ የሚያገለግለው ኮሞዲቲ ከአንድ ቦታ ወደ ሌላ ቦታ ትራንስፈር ለማድረግም ይከብዳል። ለምሳሌ ልንገራችሁ፣ እኛ ላይ ስንጠቀምበት የነበረ አሞሌ ጨው የሚባል ነበረ። አሞሌ ጨው የሚባለው እንግዲህ ከሌላ ቦታ ከሩቅ ቦታ ነው የሚመጣው። አሞሌ ጨው ይዘው ገበያ ይሄዳሉ። ከዛ የሚፈልጉትን በአሞሌ ጨው ቀይረው ይመጣሉ ማለት ነው። ሶ አሞሌ ጨው እንደ ገንዘብ ሆኖ ነው የሚያገለግለው፣ እንደ ብር ሆኖ ነው የሚያገለግለው ማለት ነው during that time. Okay, so the next development in the payment system was a paper currency. ከዛ በኋላ ምን መጣ? ፔፐር ከረንሲ። ፔፐር ከረንሲ ማለት a piece of paper that form as a medium of exchange። ልክ የብር ኖት የምንለው አይነት ማለት ነው። Okay, initially paper currency embodied a promise that it was convertible into a coin or into a quantity of the precious metal. መጀመሪያ ላይ እንግዲህ የፔፐር ከረንሲ ጀስት በኮይን ወይም በሳንቲም መቀየር የሚችል ወይም ኮንቨርት መደረግ የሚችል ነበረ። ወይም ደግሞ precious metal የሚባል አለ፣ በዛ መቀየር የሚችል ነበረ። ያው ሜታል ኮይን ታውቁታላችሁ። አሁን ላይ ራሱ ሜታል ኮይን አለ አይደል? አንድ ብር ሌላው 50 ሳንቲም 25 ሳንቲም 10 ሳንቲም 5 ሳንቲም ምናምን የሚሉ ነገሮች አሁን አገልግሎት መስጠት ስላልቻሉ ነው የጠፉት እንጂ እነሱ እንግዲህ ሜታል ኮይኖች ናቸው። ሶ እያወራን ያለ ነው ግን
ስለ ጥንቱ ነው አሁንም። In most countries, however, currency has evolved into a flat money or a paper currency decreased by the government as a legal tender, meaning that legally it must be accepted as a payment for a debit but not convertible into a coin or a precious metal. እንግዲህ የተለያዩ ሀገሮች ላይ ጀስት ይሄ ፔፐር ከረንሲ የሚባለው ነገር በመንግስት ታውጆ በአዋጅ ሰዎቹ እንዲቀበሉት አክሴፕት እንዲያደርጉት መገበያያ እንዲሆን ተደርጎ የተሰጠ ነው። ነገር ግን ወደ ሜታል ኮይን ወይም ፕሬሺየስ ሜታል ኮንቨርት የሚደረግ ነገር እንዳልሆነ ይነግረናል ማለት ነው። እዚህ ጋር አንድ ማስተዋል ያለባችሁ ነገር ኮይን ወይም ፕሬሺየስ ሜታል ማለት የከበረ ድንጋይ እኮ አይደለም፣ ግን የከበረ ሜታል ውድ የሆነ ሜታል ማለት ነው። ጎልድ ሊሆን ይችላል። most of the time የከበረ ብረት የምንለው ለድንጋይ ነው የከበረ ድንጋይ የምንለው፣ ግን በጣም የከበረ ማለት ውድ የሆነ ማለት ነው። ስለዚህ ወርቅ ነው። ከረንሲን በእንደዚህ አይነት ብረት ቼንጅ መደረግ ይችላል ወይም ኮንቨርት መደረግ ይችላል። ግን አንዳንድ ሀገሮች ላይ እንደዚህ አይነት ኤክስቼንጅ ወይም ኮንቨርት ማድረግ አይቻልም ተብሎ በመንግስት የታወጀ ግን ፔፐር ከረንሲውን እንደ መገበያያ እንዲጠቀሙበት የታወጀበት ሁኔታ ነበረ። ፔፐር ከረንሲ has an advantage of being much lighter than coin or precious metal, but it can be accepted as a medium of exchange only if there is some trust in the authority who issue it and printing has reached a sufficiently advanced stage that counterfeiting is extremely difficult ይላል። እንግዲህ የፔፐር ከረንሲ ጠቀሜታው ምንድነው? ላይተር ነው ወይም ቀላል ነው። ከኮይን አንፃር ወይም ከፕሬሺየስ ሜታል አንፃር ሲታይ በጣም ቀላል ነው። ከቦታ ቦታ መንቀሳቀስ ይችላል። but እንደ ሚዲየም ኦፍ ኤክስቼንጅ አክሴፕት ሊደረግ የሚችለው ትረስት ከተደረበት ወይም አመኔታ ከተገኘበት ነው። ስፔሻሊ በመንግስት ባለስልጣናት አዋጅ ታውጆ ገንዘብ ነው ተገበያዩበት ተብሎ ፕሪንት ያደረገው አካል እውቅና ሲሰጥ ነው። ኦኬ፣ ስለዚህ በዛ መንገድ ነው መረዳት ያለብን። Paper currency and coin have the major drawbacks of being easily stolen and being expensive to transport because of their bulk if there are a large amount. ምንድነው የሚለው? ፔፐር ከረንሲ እና ኮይን have a major drawbacks በጣም ኋላ ቀር የሆነ ችግር አለባቸው። of being easily stolen and being expensive to transport because of their bulky if there are large amount. በመጠን እንግዲህ በጣም ብዙ ከሆነ ከቦታ ቦታ ትራንስፖርት ለማድረግም ይከብዳል። በልክ ከሆነ ማለት በጣም በጅምላ ከሆነ እና ደግሞ ለመሰረቅም ቀላል ለመሰረቅ ምን ፔፐር ከረንሲ እና ኮይን ማለት ነው። To combat this problem, another step in the evolution of the payment system occurred with the development of modern banking. The invention of checks. ተመልከቱ እንግዲህ አሁን ገንዘብ ይዘን በኪሳችን ስንንቀሳቀስ የመሰረቅ እድላችን ሰፊ ነው። በሚሊዮን የሚቆጠር ገንዘብ ቢኖረን ጀስት ያን ገንዘብ በኪስ ለመያዝ ይከብዳል። ግን በፕላስቲክ ወይም በሆነ ነገር ይዘን ስንንቀሳቀስ አንደኛ ከባድ ነው በበልክ ከሆነ፣ ሁለተኛ ለመሰረቅም ቅርብ ነው ወይም ቀላል ይሆናል ማለት ነው። እሱን ነገር ለመከላከል ሲባል ሞደርን የሆነ ኢቮሉሽን መጣ ወይም የሆነ ኢንቬንሽን መጣ፣ አዳዲስ ነገሮች ስፔሻሊ ሞደርን ባንኪንግ ሲስተም መጣ። ያ ማለት the invention of ቼክ የሚባሉ ነገሮች አሉ። እነሱም መመስረታቸው አሁን ላይ ማንም ሰው በኪሱ ትንሽዬ ብር ነው ይዞ የሚንቀሳቀሰው እንጂ በርካታ ብር በሆነ ነገር ይዞ ሲንቀሳቀስ አታውትም። ባንኪንግ ነው ወይም የባንክ ተጠቃሚ ነው አብዛኛው ሰው ማለት። In this case, someone will have a checking amount at the bank and can write checks whenever he wants to make some payment, and the holders of the check can cash it at the bank. ገንዘብ አይደለም የሚይዘው ሰው ቼክ ይዛል። ባለሀብቶች ቼክ ይዛሉ። ቼክ ይዙና የሆነ ነገር መግዛት ቢፈልጉ መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ መግዛት ከፈለጉ ከዛ ቼክ ላይ አማውንቱን ይጽፋሉ፣ ይፈርሙበትና ወረቀቱን ይሰጡታል። ስለዚህ ያ ሰውዬ ለምሳሌ 1 ሚሊዮን ቢሆን የ1 ሚሊዮን ቼክ ተቀብሎ ሄደ፣ ወረቀት ነው። ማረጋገጫው ምንድነው? የባለቤቱ ፊርማ ነው ማረጋገጫው። ስለዚህ የተፈረመበትን ወረቀት ይዞ ባንክ ሄድና ቼኩን ያሳያቸዋል። ባንክ ላይ ብሩን ይቀበላሉ ማለት ነው።
ሶ ገዢው አካል ለሚገዛው ንብረት ባለቤት ቀጥታ ብር ቆጥሮ የመስጠት ግዴታ የለበትም። ምንድነው የሚያደርገው? ቼክ ይሰጠዋል። ቀላል የሆነች አንድ ሲንግል ወረቀት ይዞ መሄድ ነው። በቃ አለቀ። ቼክስ አር ፓየብል ኦን ዲማንድ which allows the transaction to take place without the need to carry around a large amount of currency. ስለዚህ ቼክ የሚባለው ሲንግል ፔፐር ነው። እሱን ወረቀት ይዞ የፈለገውን አማውንት ያክል ገንዘብ መቀበል ይችላል። ግዴታ በሚሊዮን የሚቆጠር ገንዘብ ይዞ መሄድ አይጠበቅበትም። በዛች ሲንግል ቼክ ገንዘቡን ማዘዋወር ይችላል ማለት ነው። The introduction of checks was a major innovation that provided the efficiency of the payment system. ስለዚህ ፓይመንቱ የተሻለ እንዲሆን የመሰረቅ እድል እንዳይኖረው ከመሸከም አንጻር ወይም ዲፊካልት እንዳይሆን ይሄ ኢኖቬሽን በጣም አሪፍ ነው ይለናል። The use of checks thus reduce the transportation cost associated with the payment systems and improve economic efficiency. ስለዚህ የቼክ ዋና ጠቀሜታ ምንድነው? ላርጅ አማውንት ኦፍ ከረንሲን ተሸክሞ ከመሄድ አንጻር ላያያዝም ቀላል ነው። ኦኬ ስለዚህ ለዛ ጥቅም ይውላል። Another advantage of check is that they can be written for any amount up to the balance in the account, making transaction for a large amount much easier. የቼክ ሌላኛው ጠቀሜታ ወይም አድቫንቴጅ ምንድነው? የምንፈልገውን ያክል ገንዘብ ብቻ አካውንታችን ውስጥ ይኖር እንጂ የፈለግነውን ያክል አማውንት በቼክ መጻፍ እንችላለን። ከዛ ትራንዛክሽኑ በቀላሉ ይካሄዳል። ትራንዛክሽን ማለት የገንዘብ ልውውጥ ማለት ነው። Checks are advantageous in that loss from thief is greatly reduced and they provide a convenient receipts for purchase. ሌላው ደግሞ የቼክ ጠቀሜታ አንደኛ መሰረቅ አይችልም፣ ይቀንሳል፣ መሰረቅን ይቀንሳል። ሁለተኛ የሆነን ነገር ፐርቻዝ አድርገን ወይም ገዝተን ገንዘቡን ለባለቤቱ ለመስጠት ቅልል ያለች ሲንግል ወረቀት መስጠቱ በጣም ተመራጭ ነው፣ ቀላልም ነው። ሌባ ለምሳሌ ቼክ ወረቀት ሰርቆ ቢሄድ የቼክ ደብተር አለ፣ ያን ሰርቆ ቢሄድ ምንም ሊያደርገው አይችልም። ምክንያቱም ባለቤቱ እስካልፈረመበት ድረስ እዛ ቼክ ወረቀቷ ላይ ፊርማ እስካልፈረመበት ድረስ ምንም ማድረግ አይችልም። ግን አመሳስለው የሚፈርሙ ከሆነ ወረቀቷን ቀደው ፈርመው የሰውየውን ፊርማ አመሳስለው ሄደው ማውጣት ይችሉ ይሆናል። እንግዲህ እዛ ስቴፕ ድረስ መሄድ አያስፈልግም ማለት እዛ ድረስ የሚደርስ ሌባ ላይኖር ይችላል ማለት ነው። With the development of the computers and advanced telecommunication technology, there would seems to be a better way to organize our payment system. ከዛ በኋላ ደግሞ የኮምፒውተር ኒዮሎጂ እየጨመረ ሲመጣ ወይም ዴቨሎፕመንቱ እያደገ ሲመጣ አድቫንስድ የሆኑ ቴሌኮሙኒኬሽን ቴክኖሎጂዎች ሲመጡ ኦኬ ወይም የአይቲው ዘርፍ እየሰፋ ሲመጣ ሌሎች የፓይመንት ሲስተሞች እየተሻሻሉ መጡ ማለት ነው። All paperwork could be eliminated by converting completely to what is known as an electronic means of payment. ይህ በወረቀት የሚሰራ ሁላ ቼክ ምናምን የሚባለው ነገር ሁላ እየተጣለ በኤሌክትሮኒክ ሲስተም መሰራት ተጀመረ ማለት ነው። እንግዲህ እያደግን ስንመጣ ይህ ምን ይባላል? an electronic means of payment EMOP in which all payments are made using electronic telecommunication. ኤሌክትሮኒክ ቴሌኮሙኒኬሽን የሚባለውን ነገር በመጠቀም ምን ማለት ተጀመረ ማለት ነው? የፓይመንት ሲስተሙ ማደግ ጀመረ ማለት ነው፣ መቀላጠፍ ጀመረ። ኤግዛምፕል ኢመኒ የሚባል አለ ኢንክሉዲንግ ቪዛ ካርድ፣ ክሬዲት ካርድ and the like። አሁን ኢመኒ የሚባለው ኤሌክትሮኒክስ መኒ ማለት ነው። ቪዛ ካርዳችሁን ትይዛላችሁ። እዛ ቪዛ ካርዳችሁ ላይ ሚሊዮን ብር ሊኖር ይችላል፣ ግን ሌባ ያን ካርዶቹ ምንም ሊያደርገው አይችልም። ኤቲኤም ማሽን ላይ ታስገባላችሁ፣ የምትፈልጉትን አማውንት ትጽፋላችሁ፣ ታወጣላችሁ። ክሬዲት ካርድን በተመሳሳይ ኦኬ ቪዛ ካርድ እና ክሬዲት ካርድ በይዘው ተመሳሳይነት አላቸው፣ ካርድ ናቸው፣ አሰራራቸው ነው የሚለየው ማለት ነው። ውስጥ ላይ የሚሰሩት ሲስተማቸው ነው የሚለየው። ኦኬ according to official records it was seen that the 3rd century AD during the reigns of King Indibis and Aphilias that the Aksumite kingdom began using its own coin for being internal and external trading through a coin might have existed many years before. እንግዲህ ሪካርዶች እንደሚያመለክቱት ወይም የተለያዩ ጻፍቶች እንደሚያመለክቱት በ3ኛው መቶ ክፍለ ዘመን አካባቢ ኪንግ እንዲያቢስ
እና አፊላስ የሚባሉ የአክሱም ንጉሶች ወይም አክሱም ኪንግደም ላይ የነበሩ መሪዎች ናቸው። እንግዲህ ለመጀመሪያ ጊዜ የራሳቸውን የሆነ ኮይን ወይም መገበያያ ገንዘብን ለውስጣዊና ውጫዊ ንግድ ስራ ላይ ያዋሉት ነው የሚለው። With the fall of the kingdom, however, the coin disappeared from the circulations, and since then, in Ethiopia, various commodities like bar of salt or amole, clothes, beads, etc. have been used as a money. እንግዲህ ሰው ኪንግደሙ ከወደቀ በኋላ ወይም የዚህ የአክሱማይት ኪንግደም ከወደቀ በኋላ ኮይኖች ዲሳፒር ሆኑ ወይም ጠፉ። ከዛ ከጠፉ በኋላ ኢንስቴድ ኦፍ ዳት ኮይን ሌሎች ኮሚዲቲዎች እንደ መገበያያ መጠቀም ጀመሩ። ቅድም ላይ ባር ኦፍ ሳልት ወይም ማሞሌ ጨው የሚባለው እንደ መገበያያ ይጠቀሙበት ነበረ። ከዛ ክሎዝ ቢድ የሚባሉ ነገሮችን እንደ ገንዘብ ይጠቀሙባቸው ነበረ ማለት ነው። The most important and widely spread one, however, was the salt. እንግዲህ በሰፊው ተስፋፍቶ እንደ መገበያያ ሲያገለግል የነበረው ሳልቱ ነው። እሱም ሳልት አሞሌ ሳልት ወይም the bar of salt የምንለው ማለት ነው። Until the emergence of Maria Theresa, salt was the most popular medium of exchange. ማሪያ ትሬዛ ወይም ጠገራ የምንለው ጠገራ ማለት ስፔሻሊ ገጠር አካባቢ ወይ ወደ ሰሜኑ ክፍል ያ ማለት ጎጃም፣ ጎንደር፣ ትግራይም አካባቢ ላይ አንገታቸው ላይ ክብ የመሰለ የሳንቲም ቅርጽ ያለው ነገር ነው ማሪያ ትሬዛ የሚባለው። ማሪያ ወይም ጠገራ ይባላል። ከብር ነው የተሰራው። ከብር ስላችሁ ብር የወረቀቱን ብር ሳይሆን ብር ከሚባለው ሜታል ወይም ሲልቨር ከሚባለው ሜታል ነው የተሰራው። እሱ ማሪያ ትሬዛ ይባላል። ስለዚህ እሱ ከመምጣቱ በፊት በአሞሌ ጨው ነበር ሰዎች የሚገበያዩት። Even after the introduction of Maria Theresa to Ethiopia, salt continued to exist as one of the popular medium of exchange. ምንም እንኳ ማሪያ ትሬዛ ወደ ኢትዮጵያ ቢመጣም እንኳ ሳልት በጣም በታዋቂነት እንደ መገበያያ ሆኖ ቀጥሏል። In addition to the commodity money, metallic money like Maria Theresa, the coins of Minilik II, Haile Selassie I, lire of the East Africa shilling, and the present types of coins have been serving as a medium of exchange before the modern money comes into being. እንግዲህ ሞደርን መኒ የሚባለው ነገር ከመምጣቱ በፊት ማሪያ ትሬዛ ምኒልክ II ተብሎ የተጻፈበት ኮይን የምኒልክ ኮይን ማለት ነው። የኃይለ ሥላሴም የሱ ምስል ያለበት ሳንቲም እንዲሁም the lire of the East Africa shilling የሚባል ነገር ነበረ። እስከ ቅርብ ጊዜ ድረስ መገበያያ ሆኖ ቀጥሏል ማለት ነው። The Maria Theresa thaler has had a long history in Ethiopia and has had an important place in the monetary evolution of the country. The coin was first minted in the Vienna in 1751 to commemorate the coronations of the Maria Theresa as a princess of Austria. እንግዲህ ማሪያ ትሬዛ የምትባለው ንግስት ነች። የአውስትሪያ ንግስት ነች። የአውስትሪያ ንግስት ነች። ለሷ መታሰቢያ ለሷ መታሰቢያ ኮሮኔሽን ማለት ጀስት ምንድነው ስርዓተ ንግስና ነው። ስለዚህ ለዛ መታሰቢያ የሚሆን የተሰራ ኮይን ነው ማሪያ ትሬዛ። ወደ ኢትዮጵያም ገብቶ እንደ መገበያያ ሆነ ማለት ነው። Interestingly enough, this coin was not used as a legal currency in its country of origin. በሚገርም ሁኔታ በሚያስደንቅ ሁኔታ ይህ ገንዘብ አውስትሪያ ውስጥ መገበያያ አይደለም፣ ሌጋል ከረንሲ አይደለም። በጣም የሚገርመው ማለት ነው። ግን እኛ ሀገር ላይ መጥቶ እንደ መገበያያ ሆኖ ያገለግላል። It's believed that Maria Theresa was introduced to Ethiopia by the traders between the late 18th and 19th century. እንግዲህ የማሪያ ትሬዛ የሚባለው በነጋዴዎች ነው። በ18ኛው እና በ19ኛው መቶ ክፍለ ዘመን አካባቢ ነው ወደ ኢትዮጵያ የመጣው። ከዛም ለመገበያያነት ያገለገለው ማለት ነው። ማሪያ ትሬዛ served as a medium of exchange until 1945. እንግዲህ እስከ ኃይለ ሥላሴ ዘመነ መንግስት ድረስ መገበያያ ሆኖ ነበረ ማለት ነው የማሪያ ትሬዛ የሚባለው ወይም ጠገራ የምንለው ማለት ነው። Also it was not as popular as Maria Theresa. The first national coin was maintained by Emperor Minilik II in 1893. እንግዲህ ምንም እንኳን እንደ ማሪያ ትሬዛ ታዋቂ ወይም ፖፑላር ባይሆንም እንኳን በ1893 ኢምፔሪየር ሚኒሊክ II ፎቶአቸው ያለበት ኮይን ተዘጋጅቶ ነበር ወይም ተሰርቶ ነበር እንደ መገበያያ። ግን እንደ ማሪያ ትሬዛ ፖፑላር አልሆነም። Minilik's coin was replaced by the new metallic coin issued in July 1933
bring the images of Emperor ኃይለ ሥላሴ ከዛም በ1933 ደግሞ የኢምፔረር ኃይለ ሥላሴ ምስል ያለበት ሌላ ሴንት ወይም ኮይን ተዘጋጀ ማለት ነው። ግን ያው በ33 ይዘጋጅ እንጂ ማሪያ ትሬዛ እስከ 1945 ድረስ አገልግሏል። Paper money was issued by the Bank of Abyssinia for the first time in 1940. የገንዘብ የብር የሚባለው ወይም የወረቀቱ ገንዘብ ግን ለመጀመሪያ ጊዜ ወደ ስራ የገባው በአቢሲኒያ ባንክ አማካኝነት በ1914 ነው። እግረ መንገዳችሁን እዚህ ጋር ማወቅ ያለባችሁ ነገር አቢሲኒያ ባንክ is the first bank in Ethiopia። በሀገራችን የመጀመሪያው ባንክ አቢሲኒያ ባንክ ነው። ብዙዎቻችሁ ኮመርሻል ባንክ ኦፍ ኢትዮጵያ ወይም የኢትዮጵያ ንግድ ባንክ ሊመስላችሁ ይችላል። ግን ማን ነው? አቢሲኒያ ባንክ ነው for the first time ኢትዮጵያ ውስጥ ሰርቭ ማድረግ የጀመረው። However, it was unusual in society and it failed to gain acceptance because most people were only familiar with metallic coin። እንግዲህ ገንዘቡ የብር ገንዘብ ወይም የወረቀቱ ፔፐር ማኒ ሲመጣ በኮሚኒቲው ተቀባይነት አላገኘም ነበረ። አዲስ ነው። ምክንያቱም ከዛ በፊት በኮይን ነበር ሲገበያዩ የነበረው በሜታሊክ ኮይን ማለት ነው። Paper money was again issued by the Bank of Ethiopia, the successor of Bank of Abyssinia in 1932. ከዚህ ፔፐር መኒ በሁለተኛ ሌላኛው ባንክ ኦፍ ኢትዮጵያ ወይም አሁን ላይ የኢትዮጵያ ንግድ ባንክ ተብሎ በሚጠራው ማለት ነው በ1932 አገልግሎት መስጠት ጀመረ። ያኔ ባንክ ኦፍ ኢትዮጵያ ወይም የኢትዮጵያ ባንክ ተብሎ ነበር የሚጠራው። ከሆነ ጊዜ በኋላ ነው ንግድ ባንክ ተብሎ ስሙን የቀየረው ማለት ነው። ሶ እዚህ ጋር the successor of Bank of Abyssinia ማለት ከአቢሲኒያ ባንክ ቀጥሎ የተመሰረተ ሌላ ባንክ እንደማለት ነው። Thus, not were 100% backed by the gold deposits and thus served as a medium of exchange alongside the salt barrels and the Maria Teresa until the Italian occupation in 1936. በዋናነት እንግዲህ እስከ 1936 ድረስ ጣሊያን መጣ ኢትዮጵያን ኦኩፓይ እስከምታደርግበት ጊዜ ማለት ነው። ይሄ ነገር እንደ ገንዘብ ሰው አክሴፕት አድርጎ እየተጠቀመበት አልነበረም። In 1941, when the country was liberated from the brief Italian occupation, it had no national currency and no financial institution. እንግዲህ ጣሊያን ለቃ ስትሄድ በ1941 ነው ለቃ ሄደችው። ኢትዮጵያ ምንም አይነት መገበያያ ገንዘብ የሚባል ነገርም ፋይናንሻል ኢንስቲትዩሽን ላይክ እንደ ባንክም የመሳሰሉ ነገሮች አልነበራት። Following the restoration of the independence in 1941, many foreign currencies started to be used as a medium of exchange, including the Italian lire, the Maria Teresa dollar, the East African shilling, the Indian rupe, and the Egyptian pound, circulating as a medium of exchange. እንግዲህ ጣሊያን በ1941 ኢትዮጵያ ለቃ ከሄደች በኋላ የተለያዩ መገበያዎችን መጠቀም ጀመር። ሌሪ የሚባለው የጣሊያን መገበያያ ገንዘብ ነው። ማሪያ ትሬዛ ዶላር ቅድም ላይ ያየነው ነው። ኢስት አፍሪካ ሽልንግ እና ዩኤስ ኬንያ እየተጠቀመችበት ያለችው ሽልንግ ነው። እንዲሁም ደግሞ የኢንዲያን ሩፕስ የሚባል አለ። እሱንም እንደ መገበያያ ስንጠቀምበት ነበረ። ከዛም የግብፃውያን ፓውንድ ሚዲየም ኦፍ ኤክስቼንጅ ስንጠቀምበት ወይም ሰርኩሌት ሲያደርግ ነበር ይለናል። While the lire was held over from the Italian occupation, the Maria Teresa dollar was carried over for earlier period. The rest of the currency were introduced by British military force who helped liberate the country and took over administration. እንግዲህ እዚህ ጋር ሊሪ የሚባለው የጣሊያን መገበያያ ነው ብያቸዋለሁ። ጣሊያኖች ሲመጡ የመጣ መገበያያ ነው እና ደግሞ ማሪያ ትሬዛ በነጋዴዎች ወደ ኢትዮጵያ የመጣ ነው። እነሱ ነገሮች እንደ መገበያያ ቀጥለው ሌሎቹ the rest of the currency were introduced by the British military force who helped liberate the country and took over the administration. ሌሎቹ ላይክ እንደ ምሳሌ እንደ ኢጂፕቲያን ፓውንድ፣ እንደ ኢስት አፍሪካ ሽሊንግ፣ ኢንዲያን ሩፕ የሚባሉ ነገሮች የገቡት በብሪቲሽ ሚሊታሪ ፎርስ ነው። ምክንያቱም የብሪቲሽ ሚሊታሪ ፎርስ ጣሊያን እንድትወጣ ከፍተኛ የሆነ እገዛ አድርጓል ኢትዮጵያ ላይ ማለት ነው። ኦኬ ስለዚህ በዛው ገባ ማለት ነው። It was only in June 1945 that the Ethiopian government issued the new national currency, the birr. ከዛ በ1945 ለመጀመሪያ ጊዜ ብር የሚባለው ነገር መጣ ማለት ነው። ከዛ ሌላው ነገር ተተወና
ብር መገበያያ ሊሆን ቻለ ማለት ነው። with the development of the bank system checks have also started to be used as a money. thus there have been some developments in that regard in recent year. ከዛ ቼክ የሚባለውም በሞኒ ፈንታ ወይም በገንዘብ ፈንታ ማገልገሉን ቀጠለ ማለት ነው። በተናዳይስ አሁን ላይ እንደምታዩት እንግዲህ አድቫንስድ ቴክኖሎጂዎች ስላሉ የተለያዩ ኤሌክትሮኒክስ ባንኪንጎችን ባንኪንግን እየተጠቀምን እንገኛለን ማለት ነው። ሶ ጋይስ እንግዲህ ይህን ይመስላል አጠቃላይ the evolution of money የሚለው ይህን ነው የሚመስለው። በሚቀጥለው በፓርት 3 functions of money ወይም የገንዘብ ተግባር ምንድነው የሚለውን ነገር የምናይ ይሆናል ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። ሰላም